ጌታ ኢየሱስ ይመስገን። ሁላችሁንም በጌታ በኢየሱስ ስም ሰላም ላችኋለሁ። የገጠሙንስ እንዳናቃልለው ይላል። በዓለምሳ የተባለው ቀን በደረሰ ጊዜ ሲመጣ ያ እሳት ሲያጠፋ ድንዛዜ ሲወርድ ከሰማያት የመንፈሱ ንፋስ ሲያገኝ ብርታትን ያ ካዲው ጴጥሮስ ሊናገራፉን ከፈተ ስላዳኙ ኢየሱስ ቆሙ ከርሱ ጋራ 11ም ተስማምተው የወንጌሉን ፋና ሊያበሩ ሀብለው ተለኮሰ እሳት የወንጌሉ ብርሃን ሊያበራ ጀመረ። የኢየሱስ አላማ ከኃጢአት ለማውጣት ወንጌል ተበሰረ። የጨለማው ዘመን የሞት ፍርድ ተሻረ። የተዋረደው ሰው በሞቱ ከበረ። ተነሱ ጀመሩ የወንጌሉ ስራ ኢየሱስ የሞተበት አላማው ሊወራ። በወንዝ በገደሉ በየተራራው ተቅበዘበዙ ተስፋ አድርገው እንዳሸዋ እንደሚበዙ ዞሩ ዓለምን መድረሻ እንዳጡ እረፍት ነሳቸው የነደደው እሳቱ። የወንጌሉ ቅናት ነደደ በልባቸው የበግ ለምድ ለበሱ የሚለብሱት አጥተው በሰይፍ ተሰው ብዙዎችም ሞቱ በድንጋይ ተወግረው ከሞት በኋላ ያለውን ብድራትን አይተው ለወንጌሉ ክብር አለፉ መስዋዕት ሆነው። የሚለውን ታሪክ ከመጽሐፍ አንብቤ የአባቶችን ገድል ሳደንቅ በልቤ ታዲያ በዚህ ጊዜ ባለንበት ዘመን የኛ አባቶች ምንን ከፍለው ይሆን? እንዴትስ ሆኖረው ይሄ የእውነት ወንጌል ለኛ የደረሰን? የሚለው ጥያቄ በልቤ ተነስቶ እንዲስብሰለሰል በአሳቤ ስቋትን የድሮውን ዘመን የብዙ ትውልድን ዓመታት ሳስተውል ለካ እግዚአብሔር ብሏል አባትን ጠይቅ ያስታውቅህማል ሽማግሌዎችን ጠይቅ ያሳለፉትንም እነርሱ ይነግሩሃል። እናም ጠጋብዬ አንድ የወንጌል አርበኛ ስጠይቃቸው እንዲነግሩን ለኛ እንዲህ ብለው ጀመሩ። ይሄ ወንጌልማ መች በቀልድ ሆነ እዚህ የደረሰው? ልክ በመጽሐፉ አንቺ እንዳነበብሽው የእኛም አባቶች ደርሷቸው ይሄ ክብር ስለ ወንጌል መሞት መስዋዕትነት መክፈል አንዱ ጴጥሮስን ሲሆን አንዱ ደግሞ ዮሐንስን አንዱ እንደ እስጢፋኖስ ሌላው ጳውሎስን በሩቅ የሰማነው ደርሶ በእኛም ዘመን ተክለ ማርያም ጀግናው ያ የእግዚአብሔር ሰው ስድብና ዱላውን ዛቻና ራቡን ሁሉንም የቻለው የወንጌሉን ፋና በእኛም አገር ላይ ማብራት የጀመረው ታላላቅ ታምራት በእጁ የተሰራው እዚሁ በእኛ ጊዜ በዚሁ ምድር ነው። አዎ ያ ተክለ ማርያም ጀግናው ያ የእግዚአብሔር ሰው ስድብና ዱላውን ዛቻና ራቡን ሁሉንም የቻለው የወንጌሉን ፋና በእኛም አገር ላይ ማብራት የጀመረው ታላላቅ ታምራት በእጁ የተሰራው እዚሁ በእኛ ጊዜ በእኛው ምድር ነው። ያቺ ጀግና ሴት ያቺ ጀግና ሴትም ለብዙዎች መዳን ምክንያት የሆነች ልክ እንደ ስማ እርቅነሽ እንዳሏት የእርቅ ምክንያት ሆነች። በጀርባ ያዘችውን ሙሴዋን የሰዎች ስለ ወንጌል ብላ ጸንታ የታገለች ጭንቅላቷን ለዱላ አሳልፋ የሰጠች እስከ መጨረሻው ትጥቋን ያጠበቀች ያቺ ጀግኒት ሴትም የእኛው እናት ነች። ያቺ ጀግና ሴትም ለብዙዎች በጣም ምክንያት የሆነች ልክ እንደ ስሟ እርቅነሽ እንዳሏት የእርቅ ምክንያት ሆነች። በጀርባ ያዘችውን ሙሴዋን የሰዎች ስለ ወንጌል ብላ ጸንታ የታገለች ጭንቅላቷን ለዱላ አሳልፋ የሰጠች እስከ መጨረሻው ትጥቋን ያጠበቀች ያቺ ጀግና ሴትም የእኛው እናት ነች። በብዙ ረሃብ በብዙ ርዛት በብዙ ድካም ብዙ መንገላታት እየተቀበሉ ሁሉን ድል ያደረጉት በሰው የተጠሉ የተተፋባቸው የተቅበዘበዙት ዓለም ያልተገባቸው ክብርና ዝናቸውን ሁሉንም የተዉት እኛን በወንጌል ለመውለድ እጅጉን ያማቱት ስለ ወንጌል ኖረው ለወንጌል የሞቱት ስለ ወንጌል ብለው ሁሉን የከፈሉት በሰማይ እንደ ከዋክብት እጅግ የሚደንቁት ሌላ ሰው አይደለም እነዚሁ ናቸው ዛሬ እንደ ቀላል ትውልድ የሚያያቸው። በብዙ ረሃብ በብዙ ርዛት በብዙ ድካም ብዙ መንገላታት እየተቀበሉ ሁሉን ድል ያደረጉት በሰው የተጠሉ የተተፋባቸው
يتكبزبزوت عالم يالتكباتشو كبر زناتشون هلولم يتاوت انيان بوانجيل لمولد اتشبور ياماتوت سلا وانجيل نورو لوانجيل يموتوت سلا وانجيل منو هلول يكفلوت بس هما يزاكوا كبت اتشك يميدن كوت ليلا سوايد اللهم النزيهون اتشو زاري اندتو اندك اللالتو لكيمي اتشو Okay.